በቅሎይ ያለፍር ደይደች ብጦይ ተቆጨኛለች የሚል ብሂል ያለው የአማራ ህዝብ የፈረጠጠ ያለው አሸባሪው የትግራይ ወራሪ ቡድን የዘረፈውን ሀብት ይዞ እንዳይወጣ ማድረግ እንዳለበት በዋግምራ ግንባር የተሰለፉ የሚሊሻ አባላት ተናገሩ። የሚሊሻ አባላቱ የሽብር ቡድኑ አማራ ሲያጣ የተለያዩ መደለያዎችን ተጠቅሞ ሀብት ለማሳለፍ ይሞክራልና መታለል እንደማይገባም መልእክት አስተላልፈዋል። አዲሱ ዳዊት ተጨማሪ ያለው ባንዳው የትግራይ አሸባሪ ቡድን ኢትዮጵያውያን ከደርቡሽ ጋር ተዋድቀው ከማዲስቶች ጋር ተናንቀው ከጣሊያን ጋር ተረፋርፈው ኢትዮጵያን እንዳጸኑ ባይጠፋውም አሁን ደግሞ ከመራባውያን ጋር አብሮ ኢትዮጵያን ለመበተን እድሉን ሞክሯል። ሆኖም የሳት ልጅ እሳት እንጂ አመድ ሆኖ አልጠበቀውም። ባንዳው የሽብር ቡድን ከነግብራ አቦሮቹ ያስወነጨፈው ጥፋት ሰይፍ እየተቀለመ የራሱ መጽፊያ እየሆነ ነው። እኒህ የሚሊሻ አባላት በዋግምራ ግንባር ከነጎድጓዱ ያማራ ልዩ ኃይልና ከፍምሳቱ ያማራ ፋኖ ጋር ተዳምረው የሽብር ቡድኑን ከጭላስ ከቀውዝባ የደመሰሱና የተረፈውን እያሯሯጡ ያሉ ናቸው። በግንባር ተሰልፈው ጠላትን መዳረሻ እያሳጡት ያሉት የሚሊሻ አባላቱ መልእክት አላቸው። እየተሯሯጠ ያለው የጥፋት ቡድን ያለ ፍርድ ያግበሰበሰውን ሀብት ይዞ እንዳይወጣ በተለይ በጥላት ስር ያለው የህብረተሰብ ክፍል የሚያውቀውን መሿለኪያ ዘግቶ የበኩሉን ጀብድ ሊፈጽም ይገባል ብለዋል። የኢትዮጵያ ህዝብ ብሎም የአማራ ህዝብ የተቃጣብንን ጦርነትና የተናፈቀብንን ዱላ ወይም ደግሞ በእኛ ላይ በቤተሰቦቻችን ላይ የተጣለው ዛቻ ፈራቻ መቼም በዚህ የሚመለስ አይደለም። ስለዚህ ሀብታችን ከገባው ገብቶ እስከ መጨረሻው ድረስ እሱ እስከሚኖርበት ቀዬ ድረስ ተከትለን እናመጣዋለን። ለወላዶች መስጠት የሚችለው ንብረት በመወረሱ አራት ቀን ተንበርካ የሞተች ወላድ አለች። ያ ማለት ለሷ የሚገባው ማቴሪያል በጥላት ተዘርፎ በመሄዱ ማለት ነው። ግባና ቀይ ስንወጣ ጥላት ከፊት ለፊት ያለው ግብን አውጭ እያለ እየሸሸ ነው። ነገር ግን ከኛ ቢያመልጥ ከወገን ማምለጥ የለበትም። ከፊት ለፊት ካለው ወገን ማምለጥ የለበትም። የፊት ለፊት ያለው ወገን መንገድን በማበላሸት ጥላትን በማፈን በእጅም በእግርም ብሎ የመጣም የተያዘም ሀብትም ንብረትም መውጣት የለበትም። እኛ በዚህ እየገፋን ነው። ከፊታችን ሳይወድ በግድ በጥላት ቀንበር ውስጥ ገብቶ አንገቱን ደፍቶ ያለው ወገን በሚያውቀው መንገዶችን እየከተረ ሀብታችን እንዳይወጣ ተመልሶ ወደ አገሩ እንዲገባ ማድረግ መቻል አለበት። ይህ የሽብር ቡድን ትላንት ማንንም ሳይጠይቅ በግፍ የዘረፈውን ሀብትና ንብረት ዛሬ ሲጠበው በተለያየ መደለያ ለማስወጣት ይሞክራል የሚሉት የሚሊሻ አባላቱ ለዚህ የሚታለል ሰው ሊኖር አይገባም ብለዋል። በብር የተለያዩ ነገሮች አደርግልሃለሁ፣ የተለያዩ ነገር ሰጣችኋለሁ በማለት ልትታለሉ ትችሉ ይሆናል። ነገር ግን ማተብህ ወንድምህ ፊት ድባቅ እየመታ ነውና የተለያዩ ምስጢር ነገሮችን ልትናገሩ ይገባል እንጂ በተለያየ በስግብግብ ጁንታ አሉባልታ ነገር እንዳትሟሉ አደራ ልላችሁ እወዳለሁ። በዚህ ላይ ያለ ማህበረሰብ በአማራነት ኢትዮጵያዊነት በገንዘብ የተገኘ አይደለም። አሁንም በምንም ይሁን በማንም በገንዘብ ተለውጦ የአማራን ክልል ንብረት የአማራን ህዝብ በገንዘብ መለወጥ የለበትም። ኢትዮጵያዊነቱን ዋግምራ ወይም አማራ የሚለውን ይዞ ገንዘቡን ማስቀረት መቻል አለበት። አሸባሪው የትግራይ ወራሪ ቡድን ወደ አማራ ክልል ዘው ብሎ የገባው አንድም የሰብአዊ ድርጊት በመፈጸም ሁለትም ዘረፋና ውድመት በማድረግ አማራን አንገት አስደፋለው በሚል ቅዠት ነው። ሆኖም ይህ ቅዠቱ ዛሬ የዛፍ ላይ እንቅልፍ ሆኖበት በየሄደበት ሁሉ የሚቅበዘበዝ ሆኗል። በወገን ጦር የተደመሰሰው ተደምስሶ የተረፈው ደግሞ የገባበትን እግሩን እየረገመ እግር ያውጭኝ እያለ ያለ ነው። ታዲያ ቢያንስ ከዚህ በኋላ የዘረፈውን ሀብትና ንብረት ይዞ እንዳይወጣ ማድረግ አንዱ ክልሉን መልሶ የመገንቢያ መንገድ ተደርጎ ይወሰዳልና ህብረተሰቡ ይህን በማድረግ ሌላ ጀብድ መፈጸም ይጠበቅበታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አዲሱ ዳዊት ነኝ ከዋግምራ ግንባር።